ሰላም ሰላም ወደ ዩቲዩብ ኦንላይን ትምህርት ተከታታዮቻችን እንደምን ከረማችሁልን እንደምን ዋላችሁልን እንኳን በሰላም ወደ ዩቲዩብ ኦንላይን ትምህርት የ9ኛ ክፍል የሂሳብ ትምህርት በሰላም መጣችሁ። ዛሬ ከባለፈው የቀጠለው ሌሰን ሁለተኛው ሌሰን እንማማራለን። ትምህርቱን ሳቢና ማራኪ እንዲሆን በጥሞና በመከታተል ማስታወሻ መያዝ ያለባችሁ ምክሬ ይሆናል። ስለዚህ ቀጥታ ወደ ዛሬው ትምህርት ያልፋለሁ። በዛሬው ትምህርታችን ላይ የምንማማረው ሁለተኛው ሌሰን ይሆናል። በዚህ የመማማሪያ ርዕስ ያለን ደግሞ አንደኛው prime factorization of a number ነው። prime factorization of a number ምንድነው የሚለው እንማማራለን። ከዛ አንድ ቁጥር ቢኖረን ያ ቁጥር ለሌላ ቁጥር ይካፈላል ወይስ አይካፈልም? እንዴት ነው ቼክ የምናደርገው የሚለውን የሚሉትን የተለያዩ ነጥቦችን እንመለከታለን ማለት ነው። ሶ የመማማሪያ ርዕሳችን የሚሆነው lesson 2 ይሆናል። መጀመሪያ lesson 2 so በዚህ lesson 3 የምንማማረው prime factorization መጀመሪያ የምንማማረው prime factorization prime factorization of a number የአንድ ነምበር prime factorization-ን እንዴት እናውቃለን? ምን አይነት መንገዶችን እንከተላለን? የሚሉት ነገሮች በደም አርገን እየተከታተለን ትምርቱን ሳቢና ማርክ ማድረግ ይጠበቅብናል ማለት ነው። ኦኬ ምን ማለት ነው prime factorization of a number ማለት? It is an expression which is expressed as a product of its prime factors ማለት ነው። expression ነው ወይም ደግሞ እንደ ፎርሙላ አይነት አጻጻፍ መንገድ ሲሆን ያ የአጻጻፍ መንገድ ግን ሁሉቹም መያዝ አለበት ምንድነው prime ቁጥሮችን ወይም ደግሞ ብቸኛ ቁጥሮችን መያዝ መቻል አለበት ነው። ስለዚህ it is an expression which is expressed as a product of its prime factors okay so ziga tamaroch mawq yallebn netb mindinno prime factors menilacho and qutr bisatten yanin qutr hulet factors bicha yinorot ichilallu huletna kaza bala factors yinorot ichilallu selezi hulet factors bicha kallut ya qutr prime number ibalal kaza bala factors kehulet bala factors kallut degmo composite number ይባላል። ስለዚህ እነዚህን prime factorsዎች ወይም ደግሞ ያሉትን factorsዎች ብቻኛ ቁጥሮችን ብቻ በመንጽፍበት ጊዜ ያ የአጻጻፍ አይነት ነው prime factorization of a given number ይባላል ማለት ነው። ስለዚህ በዚህ መልኩ መረዳት ይጠበቅብናል ማለት ነው። so ይህ prime factorization of a number ወይም ደግሞ ይህ ብቻኛ ቁጥሮችን ብቻ ያዙትን ፋክተሮች ያንድን ቁጥር የመጻፍ መንገድ የሚያጻጻፍ አይነት ዩኒክ ነው። እነዚህ ለአንድ ቁጥር እነዛ ፋክተሮች እነዛ prime factorsዎች የምንጽፋቸው ለአንድ ቁጥር ለራሱና ለራሱ ብቻ ነው የሚያገለግሉት ማለት ነው። so በዚህ መልኩ ቁጥሩን በቀየርንበት ጊዜ prime factorizationዎቹም ይቀየራሉ ማለት ነው። ስለዚህ ምን ማለት እንችላለን? This for natural number therefore for natural numbers ማለት ከአንድ የሚጀምሩ ፖዚቲቭ ቁጥሮች ማለት ነው። ማንኛውም ከአንድ የሚጀምሩ ፖዚቲቭ ቁጥሮች for natural numbers
prime factorization. Prime factorization. Prime factorization. Factorization is unique. Is unique. እዚጋ ቀደም እንዳልኳችሁ አን ቁጥሩን ስካልቀየርነው ድረስ ማለት ነው ቁጥሩን ስካልቀየርነው ድረስ ለዛ ቁጥር prime factorዎቹ በመንጽፍበት ጊዜ ውስን ናቸው unique ናቸው እነሱ ብቻ ነው ለዛ ቁጥር የሚያገለግሉት ቁጥሩን ስንቀይረው ግን prime factorizationዎቹም ቁጥሮቹም ሊቀየሩ ይችላሉ ማለት ነው so ለማንኛውም natural numbersዎች ነው ለማንኛውም natural numbersዎች prime factorization ምንድናቸው unique ናቸው ለዛ ቁጥር ብቻ ማለት ነው ቁጥሩን ስካልቀየር ነው so በዚህ መልኩ እንድትረዱት ፈልጋለሁ so ሌላኛው ነጥብ እዚህ ጋር prime factorizationን በምንፈልግበት ጊዜ easily ማንን መጠቀም እንችላለን prime factorization tree የሚባለው ማለት ነው የአብጂ ዛፍ የምንለውን በመጠቀም prime factorizationዎችን ማግኘት እንችላለን so prime factorization easily it is obtained from prime factorization tree አብጂ ዛፍ የሚባለው ማለት ነው አብጂ ዛፍን በመጠቀም ያንድን natural number prime factorizationዎችን ማግኘት እንችላለን ማለት ነው so ያንን እንድታስታውሱ ነው so እዚህ ጋር እንደ notation or እንደ remark ማሰብ ወይም ደግሞ ማወቅ ያለብን ምንድነው notationአችን or የሚከተለውን ነጥብ ማወቅ አለብን every composite number ያ ማለት ፋክተሮቹ ከሁለት በላይ ያሉት ማንኛውም ኮምፖዚት ነምበር can be written as a product of prime number by the help of the prime factorization tree ማለት ነው so every ማለት እንችላለን every composite numbers can be written as a product of prime numbers by the use of prime factorization tree so using prime factorization tree ምን ማድረግ እንችላለን ማለት ነው ያ አንድን ኮምፖዚት ነምበር ወይም ደግሞ የማንኛውም ኮምፖዚት ነምበር prime numbersዎችን ወይም ደግሞ prime factorዎችን መጻፍ ወይም ደግሞ ማግኘት እንችላለን ማለት ነው so በዚህ መልኩ prime factorizationን እንዴት መጻፍ እንዳለብን እንዴት ማግኘት እንዳለብን ማንን በመጠቀም prime factorization tree ወይም አብጂ ዛፍ በመጠቀም እንዴት prime factorization numbersዎችን ማግኘት እንደምንችል ምሳሌዎች አሉን እነሱን ምሳሌ እንመለከታለን ማለት ነው so የመጀመሪያው example አችን የሚሆነው የሚከተለው ይሆናል ማለት ነው example find the prime factorization ጥያቄያችን እንደዚህ የሚሆነው find the prime factorization find the prime factorization or factors the prime factors of the following
the following numbers. የተሰጡን ቁጥሮች አሉ። ለነዚህ ለተሰጡን ቁጥሮች prime factorዎችን ፈልጉ ነው። ስለዚህ prime factorዎችን ለማግኘት ደግሞ ላይ እንደተባባል ነው በቀላሉ ማግኘት የምንችልበት መንገድ ምንድነው? አብጂ ዛፍን በመጠቀም ነው። ስለዚህ አብጂ ዛፍን እንዴት መጠቀም እንችላለን? ከዛ እሱን ተጠቅመን ደግሞ ያንዱን የተሰጠንን ቁጥር prime factorዎችን እንዴት መጻፍ እንችላለን ወይ ደግሞ እንዴት ማግኘት እንችላለን የሚሉትን እናያለን ማለት ነው። ሶ የመጀመሪያው ኤግዛምፕላችን የሚሆነው የመጀመሪያው ኤግዛምፕላችን የተሰጠን ቁጥር 140 ቢሆንስ 140 አለን። It is a natural number because it is positive. It's a natural number with 3 digit ማለት ነው። ስለዚህ using the prime factorization tree እንዴት ነው የምንጠቀመው? ይሄንን ያብጂ ዛፍ እንዴት ነው የምንጠቀመው እንደሚከተል ይሆናል ማለት ነው። so የተሰጠን ቁጥር ማን ነው? 140 ነው። so 140 እንጽፋለን። ከዛ ወደ ግራና ወደ ቀኝ መስመርና ሰምርና 140 መጀመሪያ ለሁለት ይካፈላል። አዎ ለሁለት ስናካፍለው ስንት ይመጣል? 140 ለሁለት ሲካፈል 70 ይመጣል። መልካም አሁን ሁለተኛውን ስቴፕ እንሄዳለን። ሁለተኛው ስቴፕ ላይ ደግሞ 70 ለሁለት ይካፈላል ወይ ነው። ከሁለት ነው የምንጀምረው። ከዛ ከ3 ለ3 ይካፈላል። ከዛ ለ4 ለዛ ለ5 ይያልን ከትንሹ ቁጥር የሞከረን just try and error እንደምንለው ማለት ነው። በዛ መልኩ እናስባለን። ስለዚህ 70 አሁንም ለሁለት መካፈል ይችላል። 70 ለሁለት ስናካፍለው ስንት ይመጣል? 35 ይመጣል። ኦኬ 35 ደግሞ ለ3 መካፈል ይችላል? አይችልም። ለ4 መካፈል አይችልም። ለስንት ነው የሚካፈል የሚችለው? ለ5 መካፈል ይችላል። 35ን ለአምስት ስናካፍለው ስንት ይደርሳል ማለት ነው? 7 ይደርሳል። አሁን 7 ከዚህ በኋላ መካፈል አይችልም። ያለምንም ቀሪ መካፈል የሚችልበት ምክንያት የለም ማለት ነው። ስለዚህ prime factorዎቹ እነማን ናቸው ስንል እዚህ ጋር prime factorዎቻችን the prime factorዎቹ እነማን ናቸው? እዚህ ጋር በዚህ በግራ በኩል ያሉት ቁጥሮች ናቸው። ምን ወስዳቸው? በግራ በኩል ያሉትን ቁጥሮች እነዚህ ክብ ውስጥ ያሉት ቁጥሮችን እስከ መጨረሻው ድረስ ያሉትን ቁጥሮች እንወስዳለን። ስለዚህ prime factorዎቻችን እነማን ናቸው? 2 ሲባዛ ቀጥሎ ያለው 2 አለ፣ ሲባዛ ቀጥሎ ያለው 5 አለ፣ ሲባዛ የመጨረሻው 7 አለ። ስለዚህ 2 prime number ነው፣ 5 prime number ነው፣ 7ም ብቻኛ ቁጥር ወይም prime numberዎች ናቸው። ስለዚህ እነዚህ prime factorዎች ይባላሉ። ለማ ለ140 ስለዚህ ይሄንን በምን መልኩ መጻፍ እንችላለን? 2 ስንት ጊዜ ናት? 2 ጊዜ ናት። ስለዚህ 2 the power of 2 ማለት እንችላለን። ሲባዛ 5 ሲባዛ 7 ስለዚህ እዚህ ጋር ሴት በስብስብ መልክ prime factorዎችን ስንወስድ አሁን prime factorዎቹ እነማን ናቸው? እዚህ ጋር እንደ ተመለከታችሁት 2 5 እና 7 ናቸው። ስለዚህ እዚህ ጋር የሚያመለክተው ፓወሩ 2 ጊዜ አለች እንደማለት ነው። ስለዚህ በዛ መልኩ እንድትረዱ ፈልጋለሁ። so the set of the prime factors set of prime factors ማን ነው? ስብስብን ከፍታለን። ይሄንን ቅንፍ ምልክትን ከፍተና 2 አለን ኮማ እናረጋለን። ከዛ ስንት አለ? 5 አለን። ከዛ የመጨረሻው ስንት ነው? 7 ስለዚህ 2 5 እና 7 ምንድናቸው? there a set of prime factors of what of 140 ማለት ነው። ስለዚህ 140 prime factorዎቻችን እነማን ናቸው? 2 5 እና 7 ናቸው በሚለው ማስቀመጥ እንችላለን። ስለዚህ 2 the power of 2 times 5 times 5 ምንድነው ማለት ነው? prime factorization of 140 በሚለው ማስቀመጥ እንችላለን። ስለዚህ ይህ ያጻጻፍ መልክ ነው ምንም ይባለው prime factorization of a number ማለት ነው። ኦኬ ሁለተኛው ኤግዛምፕላችን ሊሆን የሚችለው ማን ነው? እዚህ ጋር ማን ነው? 240 ነው።
240 ቁጥራችን የተሰጠን 240 ነው። ስለዚህ እዚህ ጋር በቀላሉ መስራት የምንችለው መጀመሪያ ኤግዛምፕል ላይ እንደተመለከት ነው ይሄንን ቁጥር 240 ምን ማድረግ ነው ያካፍልን መሄድ ነው። ስለዚህ ለሁለት ስናካፍለው ይካፈላል ስንት ይደርሳል 120 ይመጣል 120 እንደገና ለሁለት ይካፈላል ለሁለት ስናካፍለው ስንት ይመጣል 60 ይሆናል 60 እንደገና ለሁለት መካፈል ይችላል ለሁለት ስናካፍለው 30 ይመጣል 30 ለሁለት መካፈል ይችላል ለሁለት ስናካፍለው ስንት ይመጣል 15 ይመጣል 15 ለሁለት መካፈል ይችላል አይችልም ለሶስት እንሞክረዋለን ለሶስት መካፈል ይችላል 15 15 ለሶስት እናካፍለው ስንት ይመጣል 15 ለሶስት ስንት ነው የሚመጣው ለሶስት ሲካፈል ስንት 5 3 ጊዜ 5 15 ስለሆነ ማለት ነው ኦኬ ስለዚህ በቀኝ በኩል ያሉት እነዚህ 2 2 2 2 3 እና 5 ምን ይባላሉ prime factorization of the given number which is 240 ስለዚህ የ240 prime factorዎቻችን እነማን ናቸው ብንል prime factor of 240 ማን ነው 2 times 2 times 2 times ስንት ጊዜ ሁለት አሉን 1 2 3 4 አራት ጊዜ ሁለት አሉ ሲባዛ በሁለት ሲባዛ ቀጥላ ያለች ማለት 3 አለችን ሲባዛ ስንት አለን 5 የመጨረሻው እነዚህ ጠቅላላ ሲባዙ ስንት መስጠት መቻል አለባቸው 240 ስለዚህ prime factorizationን በዚህ መልኩ ማስቀመጥ እንችላለን ማለት ነው ሁለት ስንት ጊዜ ነው አራት ጊዜ 1 2 3 4 አለ ስለዚህ 2 the power of 4 ማስቀመጥ እንችላለን ማለት ነው ሲባዛ ስንት አለን 3 አለን ሲባዛ ሌላኛው prime number ማናት 5 ስለዚህ 2 the power of 4 ሲባዛ 3 ሲባዛ 5 prime factorization of 240 ነው ማለት ነው so ሴቱን ነማን ናቸው ነው prime factorization set prime factorization sets of 240 በስብስብ መልክ ነው እናስቀምጠው ሁለትን እንወስዳለን ከዛ 3ን እንወስዳለን ከዛ 5ን እንወስዳለን ስለዚህ 2 3 እና 5 ምንድናቸው የ240 prime factorization ስብስብ ናቸው ማለት ነው prime factorization of the given number 240 ማን ነው ብንባል to the power of 4 ሲባዛ 3 ሲባዛ 5 በሚለው ማስቀመጥ እንችላለን so በዚህ መልኩ ምረዳት ይጠበቅብናል ማለት ነው ሌላኛው ኤግዛምፕላችን ሶስተኛ ደረጃ ያለን ኤግዛምፕል ሲ ላይ ያለን ሲ ቁጥራችን የተሰጠን ቁጥር ማን ነው 200 ነው ስለዚህ እዚህ ጋር እንደተመለከት ነው ቁጥሩን መጀመሪያ እንወስዳለን ይሄንን ቁጥር እንወስዳለን ከዛ ቁጥሩን ለሁለት እናካፍለዋለን መካፈል ከቻለ ይካፈላል ስለዚህ ስንት ይመጣል 200 ሲካፈል ለሁለት 100 ይመጣል አሁንም 100 ለሁለት ያለ ምንም ቀሪ መካፈል ይችላል ስለዚህ በሁለት ስናካፍለው 50 ይመጣል 50 ለሁለት መካፈል ይችላል ስንት ይሆናል ማለት ነው 25 ይሆናል 25 ለሁለት መካፈል ይችላል አይችልም ያለ ምንም ቀሪ 25 ለ3 መካፈል ይችላል አይችልም ያለ ምንም ቀሪ 25 ለ4 አይችልም ያለ ምንም ቀሪ ያን መካፈል አይችልም 25 ለ5 ግን ያለ ምንም ቀሪ መካፈል ይችላል ስለዚህ 25 ሲካፈል ለ5 ስንት ይመጣል ማለት ነው ስንት ይደርሳል ያለ ምንም ቀሪ 5 ይደርሳል ስለዚህ prime factorizationአችን እነማን ናቸው prime factorዎቹ 2 ሲባዛ በሁለት ሲባዛ በሁለት ሲባዛ በአምስት ሲባዛ በአምስት so the prime factors prime factorዎቻችን ነማን ናቸው prime factorአችን ማን ነው ማለት ነው 2 ሲባዛ በሁለት ሲባዛ በሁለት 3 ሁለቶች አሉ ሲባዛ በአምስት ሲባዛ በአምስት እናስቀምጣለን so ይሄንን በምን መጻፍ እንችላለን 2 ስንት ጊዜ ተደጋግመው 3 ጊዜ ስለዚህ 2 the power of 3 እናደርጋለን ሲባዛ 5 ስንት ጊዜ አለን 2 ጊዜ 5 the power of 2 እንላለን ማለት ነው so ይሄ prime factorization ይባላል ማለት ነው ሌላኛው set of prime factorization set of prime factorization አችን በስብስብ መልክ ነው እናስቀምጠው
ስለዚህ ቅንፉን ከፍታለን ማና ማናቻሉን 2 እና 5 ናቸው ማለት ነው 2 እና 5 ስለዚህ 2ን ብቻኛ ቁጥር ነው 5ን ብቻኛ ቁጥር ነው so 2 and 5 are the set of the prime factors for 200 ማለት እንችላለን so በዚህ መልኩ prime factorization-ን ማወቅ እንችላለን ማለት ነው ቀጣዩ የመወያያ ርዕሳችን የሚሆነው ከዚህ ቀጥሎ ያለን ማለት ነው test for divisibility ምንለው ማለት ነው አንድ ቁጥር ቢሰጠን ይሄ ቁጥር natural ቁጥር ነው ምንወስደው positive ቁጥሮች ማለት ነው ያንን positive ቁጥር ለሁለት ይካፈላል ለአምስት ይካፈላል ወይስ ለስምንት ወይስ ለዘጠኝ ወይስ ለአስር ወይስ ለአምስት የሚሉትን ጥያቄዎች ለመመለስ ዋና ዋና ነጥቦች ማወቅ ያለብን ነጥቦች አሉ እዚህ ጋር እነሱን ደግሞ ነጥቦች ምን በሚል ነው ምንዋይባቸው test for divisibility በሚል ማለት ነው ኦኬ ስለዚህ ርዕሳችን የሚሆነው test for divisibility test for divisibility በሚል እንዋይባቸዋለን ማለት ነው ኦኬ ቴስት ምንለው የምንሞክርባቸው ማለት ነው ለአንድ ቁጥር ሌላ አንድ ናቹራል ቁጥር ይካፈላል ወይስ አይካፈልም የሚለውን ቴስት ምናረግበት ቼክ ምናረግበት ነጥቦች ማለት so test for divisibility ማለት it is a process that used to check a given number whether divisible or not መካፈል ይችላል ወይስ አይችልም ለሆነ ቁጥር የሚለውን ነገር መናገር ወይም ደግሞ ቼክ ምናረግበት ፕሮሰስ ነው ማለት ነው so this process a number m is divisible by what by 2 by 3 by 4 የምንለውን ነገር ነጥቦችን እንዋይ ማለት ነው ስለዚህ የሆነ ነምበር m የተባለ ቁጥር ቢኖርን ያ ቁጥር ለሁለት ተካፋይ ነው ስንል ምን መሆን መቻል አለበት የሚሉት ነጥቦች ማወቅ መቻል አለብን ማለት ነው so therefore a number m is divisible by divisible by 2 እንበል ሲ የመጀመሪያው ቼክ ምናረግበት ነው divisible by 2 ለሁለት ተካፋይ ነው ምንለው መቼ ነው if digits on the one place is 0 2 4 or 8 ስለዚህ አንድ natural ቁጥር ለሁለት ተካፋይ ነው ወይም divisible ነው በምንልበት ጊዜ የሚሰጠን ቁጥር የአንድ ቤቱ ማለት ነው በቀኝ በኩል ያለው የመጀመሪያው ዲጂት በዜሮ የሚተቀመጠ ከሆነ ወይም በሁለት የሚጀምር ከሆነ በአራት የሚጀምር ከሆነ ወይም ደግሞ በስምንት የሚጀምር ከሆነ ያ ቁጥር ያለምንም ቀሪ ለሁለት መካፈል ይችላል ማለት ነው ለሁለት መካፈል ይችላል ስለዚህ እዚህ ጋር እንደ ኤግዛምፕል ብንመለከተው
ቁጥር ወስደን ማለት ነው። ለምሳሌ ኤ ላይ የተሰጠን ቁጥር 54 ቢሆን 54 ቢሆን ይህ ቁጥር ለሁለት ያለምንም ቀሪ መካፈል ይችላል ወይ ነው? አዎ ይችላል። ምክንያቱም ላይ እንደተመለከትነው የቁጥሩ የተሰጠን ቁጥር የአንድ ቤት በአራት የሚጨርስ ከሆነ በሁለት የሚጨርስ ከሆነ ወይም ደግሞ በስምንት ወይም ደግሞ በዜሮ የሚጨርስ ከሆነ ያለምንም ቀሪ ለሁለት መካፈል ይችላል ማለት ነው። ስለዚህ 4 is one place የአንድ ቤት ናት አራት። ስለዚህ ከነዚህ ከዜሮ ከሁለትና ከአራት ወንዲውም ከስምንት አንዱ ላይ በአንዱ ዲጂት የተሰጠን ቁጥር የሚጨርስ ከሆነ ያለምንም ቀሪ ለሁለት መካፈል ይችላል። ስለዚህ 54 ሲካፈል ለሁለት ስንት ይመጣል ማለት ነው? 27 ይሆናል ማለት ነው። ያለምንም ቀሪ መካፈል ይችላል። ነገር ግን 27ን ለሁለት እናካፍል ብንል መካፈል ይችላል? አይችልም። ምክንያቱም 7 የአንድ ቤት ነው ለተሰጠን 27 ቁጥር። ይሄ 7 ደግሞ ፕራይም ነምበር ነው። 0 ወይም 2 ወይም 4 ወይም 8 ከነዚህ ውጪ ስለሆነ ለሁለት መካፈል የሚችል ቁጥር አይደለም ማለት ነው። ኦኬ ሶ ሁለተኛው ምሳሌያችን 48ን ብንወስድ 48 ስንወስድ 8 ምንድነው እዚህ ጋር ማየት ያለብን is one place የአንድ ቤት ነው 8 ስለዚህ ለሁለት መካፈል ይችላል ማለት ነው። ሶ 48 ሲካፈል ለሁለት ስንት ይመጣል ማለት ነው? 24 ነው ለሁለት መካፈል እንችላለን። ምክንያቱም 4 የአንድ ቤት ነው። ስለዚህ ይሄ 24 የተባለው ቁጥር በአራት ስለጨረሰ ያ ወይም ደግሞ የአንድ ቤት አራት ስለሆነች ያለምንም ቀሪ ለሁለት መካፈል ይችላል ማለት ነው። ሶስተኛው ኤግዛምፕላችን 96 ስለዚህ 6 የአንድ ቤት ነው is one place ስለዚህ ያለምንም ቀሪ መካፈል ይችላል ማለት ነው። ሶ 96 ሲካፈል ለሁለት is equal to 48 ሶ በዚህ መልኩ ቁጥሮችን ለሁለት ማካፈል እንደምንችል ማወቅ ይጠበቅብናል ማለት ነው። ሌላኛው ነጥብ ለ3 የሚካፈለውስ እንዴት ነው? ምን ነገሮች ሲኖሩት ነው? ኦኬ ለ3 ይካፈላል እንል የምንችለው ለ3 መካፈል የሚችለው ምን ሲሆን ነው? እዚህ ጋር ለሶስት መካፈል ይችላል እንል የምንችለው ምን ሲሆን ነው? እዚህ ጋር ተማሪዎች ለሶስት መካፈል የሚችለው if the sum of the digits in the number is a multiple of 3 የሶስት ብዜቶች ሲሆን ነው የሚለው። ስለዚህ if the sum of the digits in the number is a multiple of 3 የሶስት ብዜት ሲሆን ነው። ያ ማለት የሚሰጠን ቁጥር ዲጂቶቹ ምን በሚሆኑበት ጊዜ ነው ማለት ነው? ዲጂቶቹ ስንደምራቸው ያድምራቸው የ3 ብዜትን ቁጥር የሚተካ ከሆነ ያ ቁጥር ያለምንም ቀሪ ለ3 መካፈል ይችላል ነው ይችላል። ስለዚህ ኤግዛምፕል ስንመለከት እዚህ ጋር ኤግዛምፕል ቁጥር ንውሰድ። የመጀመሪያው ኤግዛምፕላችን ኤ ላይ 54ን እንውሰድ። 54ን ቢሰጠን ስለዚህ የመጀመሪያ ቼክ የምናደርግበት ምንድነው? እዚ ውስጥ ያሉት ዲጂቶች መደመር ነው 4ንና 5ን። 4 የአንድ ቤት ነው፣ 5 የ10 ቤት ነው። ስለዚህ 5 ሲደመር 4 ስንት ይመጣል? 9። ስለዚህ 9 የ3 ብዜት ነው። ያ ማለት 3 ሲባዛ በ3 9 መሆን ይችላል። ሶ 54 የተባለው ቁጥር ያለምንም ቀሪ ለ3 መካፈል ይችላል ማለት ነው። ሶ 54 ሲካፈል ለ3
ስንት ይደርሰናል ማለት ነው? 18 ይደርሰናል ማለት ነው። ሶ ያለምን መቀሪ መካፈል ቻለ። ኦኬ፣ ሁለተኛው ኤግዛምፕላችን ሊሆን የሚችለው 96 ንሰድ። 96 ቼክ ምናረገ በመጀመሪያችን ለሶስት ይካፈላል አይካፈልም የሚለውን የተሰጠን ቁጥር ላይ ያሉትን ዲጂቶችን ምን ማድረግ ነው? መደመር ነው። ስንደምር የሶስት ብዜት ውጤት የሚሰጠን ከሆነ ያ ቁጥር ያለምን መቀሪ ለሶስት መካፈል ይችላል ማለት ነው። ስለዚህ 9 ሲደመር 6 15 ነው። 15 ደግሞ የማን ብዜት ነው? የሶስት ብዜት ነው። ስለዚህ 96ን ለሶስት ያለምን መቀሪ ማካፈል እንችላለን ነው። ስንት ይሆናል ማለት ነው? 32 መምጣት ይችላል። ኦኬ፣ በዚህ መልኩ ለሶስት የሚካፈል ቁጥር እንዴት ነው ወይስ ይካፈላል አይካፈልም የሚለውን በዚህ መልኩ ቼክ ማድረግ ይጠበቅብናል ማለት ነው። ሌላኛው ለአራት ይካፈላል ወይስ አይካፈልም? አንድ ቁጥር መቼ ነው ለአራት ይካፈላል የምንለው? ስለዚህ if it is divisible by 4, if the numbers formed by the last two numerals to the right is a multiple of 4. Okay, ስለዚህ ለአራት የሚካፈለው ደግሞ መቼ ነው? if the numbers formed by the last two numerals to the right በቀኝ በኩል ማለት ነው። ከተሰጡት ዲጂቶች ሁለቶቹ የመጨረሻዎቹ ሁለቶቹ በቀኝ በኩል ያሉት ማለት ነው is a multiple of 4 የአራት ብዜት መሆን መቻል አለባቸው ነው። ኦኬ፣ ስለዚህ እዚህ ጋር ምንድነው መረዳት ያለብን ተማሪዎች? አንድ ቁጥር ለአራት ይካፈላል ወይስ አይካፈልም የሚለውን ለማወቅ if the numbers formed by the last two numerals to the right is a multiple of 4 ማለት ነው። በቀኝ በኩል ማለት ነው የሚሰጠን ቁጥር አለ። ያ ቁጥር ሁለቶቹ ዲጂቶች ማለት ነው የአንድ ቤትና የአስር ቤት ምንላቸው ማለት ነው የአራት ብዜቶች ከሆኑ ያ ቁጥር ያለምን መቀሪ ለአራት መካፈል ይችላል ነው። ስለዚህ እዚህ ጋር ኤግዛምፕል ስንመለከት በኤግዛምፕል ስናብራራው እንደሚከተለው ነው ማለት ነው። ስለዚህ የመጀመሪያ ቁጥራችን ለምሳሌ let's say 2416 አለን። ሶ 2416 ለአራት ያለምን መቀሪ መካፈል ይችላል ወይስ አይችልም? ዲቪዚብል ነው ወይስ አይደለም ነው። ስለዚህ እዚህ ጋር ስንመለከት የመጀመሪያ ነጥባችን ምንድነው ማወቅ ያለብን? የአንድ ቤትና የአስር ቤት በቀኝ በኩል የሚሰጠን ቁጥር በቀኝ በኩል የመጨረሻዎቹ ሁለቶቹ ዲጂቶች ያ ማለት በለዚህ ቁጥር 6 እና 1 ማለት ነው የአራት ማልቲፕል ወይም ደግሞ የአራት ብዜት ከሆነ ያ የተሰጠን ቁጥር ለአራት ያለምን መቀሪ መካፈል ይችላል። ስለዚህ 16 እዚህ ጋር 16 ሁለቶቹ ዲጂቶች ማለት ነው በቀኝ በኩል is a multiple of 4 አራት ጊዜ 4 16 ለሚሆን ማለት ነው። ስለዚህ 2416 ሲካፈል ለአራት ያለምንም ቀሪ መካፈል ይችላል ማለት ነው። ስለዚህ ያለምንም ቀሪ መካፈል እንደሚችል በዚህ መልኩ ቼክ ማድረግ እንችላለን። ስለዚህ ያለምንም ቀሪ ስናካፍለው 2416ን ያለምንም ቀሪ ማካፈል እንችላለን። ምክንያቱም ላይ እንደተጠቀሰው ምኖቹ 1 እና 6 ወይም ደግሞ 6 የአንድ ቤት ነው 1 ደግሞ የ10 ቤት ነው
ሁለቶቹ የአራት ብዜት ወይም ደግሞ አንድ ላይ ስንወስደው 16 የአራት ብዜት ስለሆነ የዓለምን ቀሪ መካፈል ይችላል ማለት ነው ለአራት። ስለዚህ 2416ን ለአራት ስናካፍለው ስንት ይመጣል ማለት ነው? 604 ይመጣል ማለት ነው። አራት ሲባዛው በ604 ስንት ይመጣል? 2416። ሶ በዚህ መልኩ ቼክ ማድረግ እንችላለን። ሁለተኛ ኤግዛምፕላችን ስንመለከት ለአራት ተካፋይና ተካፋይ መሆንና ለመሆኑን ስንመለከት 136 እንውሰድ። 136 ስለዚህ 136ን ስንወስድ እዚህ ጋር የአንድና የአስር ቤት ወይም ደግሞ የመጨረሻዎቹ ሁለቶቹ ዲጂቶች 36 ማለት ነው። 3 እና 6 36 አንድ ላይ ኢዝ ምንድን ነው? ዲስ ነምበር 36 ምን ይሆናል? ኢዝ ኤ ማልቲፕል ኦፍ ማልቲፕል ኦፍ 4 ስለዚህ 136 ያለምንም ቀሪ መካፈል ይችላል ለማን? ለአራት። therefore ስንት ይመጣል ማለት ነው? 136 ሲካፈል 4 34 ይመጣል። ያለምንም ቀሪ መካፈል ይችላል። ሶ በዚህ መልኩ ቼክ ማድረግ እንችላለን ማለት ነው። ሌላኛው ነጥባችን ደግሞ አንድ ቁጥር ለአምስት ይካፈላል ወይስ አይካፈልም የሚለውን ቼክ እናደርግበት ነጥብ ምንድነው? if the number in the ones if the number in the ones place is 0 or 5 እንደሲሆን ነው የሚሰጠን ቁጥር ለአምስት ይካፈላል ወይስ አይካፈልም የሚለውን ከመካፈላችን በፊት ቼክ እናደርግበት ነጥብ ምንድነው? የተሰጠን ቁጥር የአንድ ቤት ማለት ነው። የአንዱ ቤት በዜሮ ወይም ደግሞ በአምስት የሚጨርስ ከሆነ ያ ቁጥር ያለምንም ቀሪ ለአምስት መካፈል ይችላል ማለት ነው። ኦኬ ሶ እዚህ ጋር ኤግዛምፕል ስንመለከት ምሳሌ ስንመለከት እዚህ ጋር ደግሞ ማንኛውንም ቁጥር መውሰድ እንችላለን። ናቹራል ነምበር ማንኛውንም ቁጥር ስንወስድ ኤ ላይ የተሰጠን ቁጥር 100 ቢሆን ስለዚህ እዚህ ጋር የአንዱ ቤት ማን ነው? 0 ነው። ሶ 0 is once place የአንድ ቤት 0 ነው። ስለዚህ በ0 ጨርሷል። ይህ ቁጥር ያለምንም ቀሪ ለአምስት መካፈል ይችላል ማለት ነው። ሶ 100 ሲካፈል ለአምስት ስንት ይሰጠናል ማለት ነው? 20 ይሰጠናል ማለት ነው። ኦኬ ሁለተኛ ኤግዛምፕላችን ደግሞ 125ን ብንወስድ የአንዱ ቤት 5 ምንድን ነው? ኢዝ የቁጥራችን የመጀመሪያው ወይም ደግሞ የአንድ ቤት ነው ማለት ነው። ዋንስ ፕሌስ ነው። ስለዚህ ሐሳቡን ስለሚያሟላ ምን ማለት እንችላለን? 125 ያለምንም ቀሪ ለአምስት መካፈል ይችላል ማለት ነው። ለአምስት እናካፍለው 25 ይሰጠናል ማለት ነው። ኦኬ በዚህ መልኩ ለአምስት የሚካፈለውን ቁጥር ማወቅ እንችላለን ማለት ነው። ኦኬ ሌላኛው ነጥብ ደግሞ አንድ ቁጥር ለስንት ይካፈላል ስንል ለምሳሌ ለስድስት ይካፈላል ወይስ አይካፈልም የሚለውን ቼክ የምናደርግበት ነጥባችን ምንድን ነው? if the number is even and also divisible by 3 እዚህ ጋር ቁጥራችን ለስድስት ይካፈላል ወይስ አይካፈልም ያለምንም ቀሪ ስንል ያ የተሰጠን ቁጥር መጀመሪያ ምን ሆናለበት? ኢቭን ተጋማሽ መሆን መቻል አለበት። ከዛ ለሶስት ደግሞ መካፈል የሚችል ይሄ ሁለቱን የሚያሟላ ከሆነ ኢቭን ሆኖ ለሶስት የሚካፈል ከሆነ በቀላሉ ኦኬ። ስለዚህ አሁን ምን እናረጋለን ማለት ነው? የተሰጠን ቁጥር ለስድስት ይካፈላል ወይስ አይካፈልም የሚለውን ቼክ ለማድረግ የመጀመሪያ ነጥባችን የተሰጠን ቁጥር ኢቭን መሆን መቻል አለበት ነው ማለት ነው።
ከዛ ደግሞ ለሶስት መካፈል መቻል አለበት። ሁለቱን ካሟላ ያ ቁጥር ለስድስት መካፈል ይችላል ያለ ምንም ቀሪ። ስለዚህ ኤግዛምፕል ላይ እንደምንመለከተው 96 ነው። ስለዚህ 96ን ስንመለከተው ኢቨን ነው። ከዛ ኢትስ ዲቪዚብል ባይ 3 ምክንያቱም 96ን ለ3 እናካፍለው ያለ ምንም ቀሪ መካፈል ስለሚችል ማለት ነው። ሶ ስለዚህ 96 ሲካፈል ለስድስት ስንት ይመጣል ማለት ነው 16 ይጠናል ማለት ነው። ስለዚህ 16 ከሰጠን 96 ያለ ምንም ቀሪ ለ 6 ተካፈለ ማለት ነው። ምክንያቱም 96 ምን ስለሆነ 96 is even ተጋማሽ ነው and divisible by 3 so በዚህ መልኩ መስራት እንችላለን። ሁለተኛው ኤግዛምፕላችን የሚሆነው ቢ ላይ ነው። ቁጥሩ የተሰጠን ቁጥር 48 ቢሆን መጀመሪያ 48 ምንድነው? it is መጀመሪያ አይደንቲፋይ እናደርገው መለየት ያለብን ምንድነው 48 even ነው ወይስ አይደለም የሚለው ነው። even ነው ያለ ምንም ቀሪ ለሁለት መካፈል ይችላል and 48 እንደገና ያለ ምንም ቀሪ ለሶስት መካፈል ይችላል and divisible by 3 ለሶስት መካፈል ይችላል therefore እዚህ ጋር ምንድነው የሚኖረው ማለት ነው 48 ሲካፈል ለ6 ስንት ይሰጣል ማለት ነው 8 ይሰጣናል። so በዚህ መልኩ አንድ ቁጥር አንድ ናቹራል ነምበር ቢሰጠል ለ6 ይካፈላል ወይስ አይካፈልም የሚለውን ነገር የምንለይበት ነጥብ ምንድነው ማለት ነው የተሰጠን ቁጥር ኢቭን መሆኑን ማወቅ ከዛ ለ3 መካፈሉ መቻል ከዛ ሁለቱን የሚያሟላ ከሆነ ለ6 መካፈል ይችላል ማለት ነው። ኦኬ ሌላኛው እንትናችን መወያየታችን ለ8 ይካፈላል ወይስ አይካፈልም የሚለውን ነው። ሶ ለ8 አንድ ቁጥር ይካፈላል አይካፈልም ለማለት ደግሞ እዚህ ጋር ተማሪዎች ምንድነው የምንመለከተው ነጥብ if the number formed by the last 3 numerals on the right is multiple of 8 ለ8 የ8 ብዜቶች ከሆኑ ነው ሶስቶቹ የመጨረሻዎቹ ዲጂቶች በቀኝ በኩል ያሉት ማለት ነው የአንድ ቤት የ10 ቤትና የ100 ቤት ለ8 ብዜቶች የሚሆኑ ከሆነ ያ ቁጥር ለ8 ያለ ምንም ቀሪ መካፈል ይችላል ማለት ነው። so if ምንጥባችን ምንድነው የሚሆነው if the number formed by the last 3 numerals on the right is multiple of 8 የ8 ብዜት መሆን መቻል አለባቸው ነው። ኦኬ እዚህ ጋር እንደ ምሳሌ ለመመልከት ብንሞክር ምሳሌያችን ምንድነው የሚሆነው example 416 ብንወስድ ይሄ ቁጥር አለን 416 ቢኖረን ይሄ መጀመሪያ አይደንቲፋይ የምናደርገው መለየት አለብን ለ8 ይካፈላል ወይስ አይካፈልም የሚለውን ለመለየት እነዚህ በቀኝ በኩል ከቀኝ ጀምረን የአንድ ቤት የ100 የ10 ቤትና የ100 ቤትን እነዚህ ሶስቶቹን ዲጂቶች ስንመለከታቸው የ8 ብዜት ከሆነ ያለ ምንም ቀሪ ለ8 መካፈል ይችላል ማለት ነው። ስለዚህ 416 ሶስቶቹ ዲጂቶች ደግሞ የ8 ብዜቶች ናቸው። ስለዚህ በቀላሉ 416 ለ8 መካፈል
ይችላል ማለት ነው። ኦኬ ስለዚህ እዚህ ጋር መልሳችን ሊሆን የሚችለው 416 ሲካፈል ለ8 ስንት ይሰጣናል ማለት ነው? 52 ይሰጣናል። ስለዚህ ያለምንም ቀሪ መካፈል ይችላልው። ሌላኛው ነጥባችን divisibility test of divisibility ላይ የምንመለከተው ምንድነው? አንድ ቁጥር ለ9 ይካፈላል ወይስ አይካፈልም ለማለት if the sum of the digits is a multiple of 9 ነው። If the sum of the digit in the number ማለት ነው number ውስጥ ያሉት ዲጂቶች is a multiple of 9 የ9 ብዜት ከሆኑ ስንደምራቸው የተሰጠን ቁጥር ዲጂት ለምሳሌ 416 ለ9 ካፈላል አይካፈልም የሚለውን ስንመለከተው አራቱ ሶስቶቹንም ዲጂት አራቱን አንድ እና 9 6ን ስንደምራቸው ያ ድምር የ9 ብዜት ከሆነ ነው። ብዜት ከሆነ ያ ቁጥር ያለምንም ቀሪ ለ9 መካፈል ይችላል ማለት ነው። ኦኬ ስለዚህ እንደ ምሳሌ መመልከት ብንችል ምሳሌች ሊሆን የሚችለው እዚህ ጋር ኤግዛምፕላችን ይሄ ቁጥር ቢኖረን 36 አለ። ስለዚህ 36 ለ9 መካፈል ይችላል ወይስ አይችልም? የመጀመሪያው ቼክ የምናደርግበት ምንድነው? የተሰጡን ቁጥሮች ዲጂቶች በቀጥታ መደመር ነው። ስንደምራቸው ስንት ይመጣሉ? እነዚህ 3 እና 6 9። ስለዚህ 9 የ9 ማልቲፕል ነው ማለት ነው። 9 ሲባዛ በ1 ስለዚህ 9 is a multiple of 9። ኦኬ ስለዚህ እዚህ ጋር ምን መገንዘብ እንችላለን ማለት ነው? 36 ይካፈል ለ9 ያለ ምንም ቀሪ መካፈል ይችላል ስንት ይመጣል? 4 ይሰጠናል። ልክ እንደዚሁ ሁለተኛው ኤግዛምፕላችን 45ን ብንወስድ 45 ለ9 መካፈል ይችላል ወይስ አይችልም? ላይ እንደተመለከትነው የተሰጠን ቁጥር የያዘውን ዲጂቶች በቀጥታ መደመር ነው። 4 ሲደመር 5 ስንት ይሰጠናል? 9 ይሰጠናል። ስለዚህ 9 የ9 ማልቲፕል ነው ወይም ብዜት መሆን ይችላል። ሶ እዚህ ጋር መልሳችን የሚሆነው 45ን ለ9 ማካፈል እንችላለን ያለምንም ቀሪ። ሶ ስንት ይሰጠናል ማለት ነው? ለ9 ስናካፍለው 5 ይሰጠናል። ስለዚህ በዚህ መልኩ መረዳት ይተበቅብናል። ሌላኛው ነጥብ እዚህ ጋር ምን መለከተው አንድ ናቹራል ነምበር ለ10 ይካፈላል ወይስ አይካፈልም የሚለውን እንመለከታለን። ያ ተካፈለ ወይም ደግሞ አይካፈልም ለማለት ምን ነገር ነው የምንመለከተው? if the number or if the numerals in the ones place is 0 ሲሆን ነው። if the numeral in the number in the ones place is 0 የሚሰጠን ቁጥር አለ ናቹራል ነምበራችን ለ10 ይካፈላል ወይስ አይካፈልም ቼክ አድርጉ ብንባል ማለት ነው። መካፈልና ለመካፈሉን የምናውቅበት መንገድ ምንድነው? እዚህ ጋር የሚለው የመጨረሻው የአንድ ቤቱ የተሰጠን ቁጥር በ0 የሚጨርስ ከሆነ ወይም ደግሞ የአንድ ቤት 0 ከሆነ ሁሉ ጊዜ ያ ቁጥር ለ10 መካፈል ይችላል ማለት ነው። ለ10 መካፈል ይችላል። ስለዚህ ኤግዛምፕል ብንመለከት እዚህ ጋር ይሄንን ኑሜራል ንውሰድ ወይም ይሄንን ቁጥር ብንወስድ የመጀመሪያው ቁጥራችን 120 ቢሆን እዚህ ጋር 0 ምንድነው ማለት ነው? is 1 place ለተሰጠን ቁጥር 0 ምንድናት? የአንድ ቤት ናት። ሶ ስለዚህ ይሄ 120 ለ10 መካፈል ይችላል ያለምንም ቀሪ ማለት ነው። ሶ ለ10 ስናካፍለው ስንት ይደርሳል ማለት ነው? 12 ይመጣል ማለት ነው። ሁለተኛው ኤግዛምፕላችን 1950 ለ10 መካፈል ይችላል አይችልም? just simply ማን ነው የምንመለከተው እዚህ ጋር? ተማሪዎች የመጨረሻውን የአንድ ቤት የመጨረሻውን ዲጂት በቀኝ በኩል ያለችው
በዜሮ ነው የጨረሰችው ወይስ አይደለም የሚለው ነው። ስለዚህ በዜሮ ነው የጨረሰው። so 0 is one place of this number. so ምን ማለት እንችላለን ማለት ነው? እዚህ ጋር ምን ማለት እንችላለን? therefore 1950 ሲካፈል 10 ስንት ይሰጣናል ማለት ነው? 195 ይሰጣናል ማለት ነው። ሶ ያለምንም ቀሪ እንደዚህ መካፈል ይችላል። ሶ እነዚህን ነጥቦች በመመልከት 8 ወይ 9 ነጥቦች አሉ። እነሱን በደንብ በማጥናት አንድ ቁጥር ለተሰጠን ቁጥር ለዚህ ቁጥር መካፈል ይችላል ወይስ አይችልም በሚለው ነጥብ ላይ ውሳኔ ለመስጠት የተሰጡትን ኮንዲሽኖች ወይም የተሰጡትን ያሉትን ዋና ዋና ነጥቦች በማስተዋወስ ሁሉ ጊዜ ማስተዋወስ ይጠበቅብናል ወይም ደግሞ ሁሉ ጊዜ ኖትቡካችን ላይ ማስቀመጥ ይጠበቅብናል። ኦኬ ሶ ወደ መጨረሻው ነጥብ ስመጣ የመጨረሻው ነጥብ ላይ የተማራችሁትን በደንብ ሊከልስላችሁ የሚችል ኤክሰርሳይዝ ሰጣችኋለሁ። ስለዚህ ኤክሰርሳይዙን ትመለከታላችሁ፣ ከዛ በመወያየት ከጓደኞቻችሁ ጋር ትሰራላችሁ ማለት ነው። ኦኬ ሶ ኤክሰርሳይዙ ላይ ምንድነው ኢንስትራክሽናችን? አንሰር ዘ ፎሎዊንግ ኳስቸንስ ነው። አንሰር ዘ ፎሎዊንግ ኳስቸንስ። ዘ ፈርስት ኳስቸን ኢዝ የመጀመሪያው ጥያቄያችን ምንድነው የሚለው the prime factor of the number 70 is blank. የመጀመሪያ ምርጫ multiple choice ጥያቄ ነው። 2 times 5 times 7 ይላል። ሁለተኛው ምርጫ 2 the power of 2 times 5 times 7 ይላል። ሶስተኛው ምርጫ 2 the power of 2 times 7 ነው ማለት። አራተኛው ምርጫ d 2 the power of 3 times 5። ስለዚህ multiple of a given number natural number ቢሰጠን እንዴት ፕራይም ፋክተሮችን እንዴት እንደምናገኝ ላይ እንደተማርነው በሱ መሰረት ይሄንን ጥያቄ ሶልቭ ታረጋላችሁ ማለት ነው። ሁለተኛው the number 2416 is divisible by blank. A by 5, B ምርጫ B by 4 ለአራት መካፈል ይችላል ማለት ነው ወይስ ለ9 መካፈል ይችላል ማለት ነው ወይስ ለ3 መካፈል ይችላል ነው። ስለዚህ ይሄን ለመመለስ ባጭሩ ምንድነው የምታረጉት? ላይ የተማራነውን የተከታተልነውን ነጥቦች ማስተዋወስ ብቻ ይጠበቅባችኋል ማለት ነው። ኦኬ ሶስተኛው ጥያቄ the prime factor of 150 is blank. የ150 ፕራይም ፋክተር ማን ነው ነው የሚለው። ኦኬ ስለዚህ ምርጫ ኤ ላይ ማን አለን? 2 square times 3 times 5 cubed. ምርጫ ቢ ላይ 2 times 3 square times 5 square ይለናል። ምርጫ ሲ ላይ 2 times 3 times 5 square. ምርጫ ዲ ላይ 3 the power of 4 times
times 5 square. So ከሚከተሉት ውስጥ የትኛው ነው የ150 prime factor ነው ሚለን? Okay, ቀጣዩ exercise አራተኛው ማለት ነው። አራተኛው exerciseአችን question number 4 ማነው? Which one is correct about which one is correct about a number 120. Okay, ስለዚህ ስለ 120 ቁጥር 120 አለ። ስለዚህ 120 ለተባለ ቁጥር ናቹራል ነምበር ነው። የሚከተሉት ውስጥ የትኛው ነው ትክክለኛ ወይም የትኛው ነው ትክክል ነው የሚለን? So የመጀመሪያው ምርጫ ምንድነው የሚለን? Is divisible by 5. The number is divisible by 5. ሁለተኛው ምርጫችን the set of prime factor of this number is ይሄ ነው ነው ማለት 2 3 እና 5 ናቸው ይላል። ሲ ላይ ደግሞ the number is divisible by 4 ላይ ይሰራ ለአራት መካፈል ይችላል ማለት ነው ያለ ነው። ዲ ላይ all of the above okay. so ይህ ኤክሰርሳይዝ ያው ከላይ ያያችሁትን የተማራችሁትን ያስተዋውሳችሁን ትሰሩ የሚረዳችሁ ነው። so የዛሬውን ለሰንን በዚህ ጨርሳለሁ። በቀጣዩ ለሰን በደንብ እንደምንገናኝ ባለሙሉ ተስፋ ነኝ። ስለዚህ ኤክሰርሳይዙን በደንብ እየተዋያችሁ ከማስተዋሻችሁ ያስተዋውሳችሁ እንደምትሰሩት እርግጠኛ ነኝ። ስለዚህ በቀጣዩ ለሰንስ ከምንገናኝ ድረስ የዛሬውን ለሰንን በዚህ ጨርሳለሁ። መልካም ቆይታ። ቻው። ባይ ባይ።